የመገናኛ ብዙሃን በሀገሪቱ ይሆኑ ያሉ አሁናዊ ጉዳዮችን የሀገርን ጥቅም ባስጠበቀ መልኩ እንዲዘግቡ ጥሪ ቀረበ። የኢትዮጵያ የመገናኛ ብዙሃን ባለስልጣን ከንግድ የመገናኛ ብዙሃን አስተዳዳሪዎችና ዋና አዘጋጆች ጋር ምክክር አድርጓል። በመከክሩ መድረኩ ላይም የሀገሪቱ ወቅታዊ ጉዳይ በሀገር ውስጥ ሚዲያ ሳይዘገብ ቀድሞውኑ በዓለም አቀፍ ሚዲያ መዘገቡ አሳሳቢ ሆኖ የቀረበ ጉዳይ ነው። በተለይም የምዕራቡ ዓለም መገናኛ ብዙሃኖች ወደ ሀገር ውስጥ ገብተው የሚሰሯቸው ዘገባዎች አብዛኛው አሸባሪ ለተባለው ቡድን ፍላጎት ያዘነበሉ መሆናቸው ቀጥሎ የሚመጣውን ትንተና ለሽብር ቡድኑ ያደላ እንዲሆን ከማድረግ አንጻር ሚናው ከፍ ያለ ነው ሲሉ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ ኢድሪስ ተናግረዋል። የሀገሬ ሰውም በሀገሩ ጉዳይ ብዥታ እንዲፈጠርበት ያደርጋል የተባለ ሲሆን፣ በዚህ ረገድ በተለይ የንግድ የመገናኛ ብዙሃኑ ኃላፊነታቸውን እንዲወጡ ጥሪ ቀርቧል። መከላከያም ምንም እየገፋን ያለ ነው። አልጀዚራ ደሴ ምናምን አካባቢ የሰራውን አይታችሁታል ማለት እኛ ሳፖርት አድርገናል። ተመሳሳይ አፋር ላይ ያለውን ሁኔታ ማየት አለበት። እኔ አሁን የግል ሚዲያ ዛሬ ወደ ቢሮ በጀብ ስመጣ ሌሄድ ነው ወደሆነ ቦታና ፍቃድ ስጠን ወይም አግዘን ብሏል። አሁን በደንብ ማገዝ ነው ያለብን። መሄድ መቻል አለበት። ሚዲያ የሆነ ገድበ አንድ ስቱዲዮ ላይ ቆልፈ ጉዳዩን ባላንስ አላደረክም፣ ሚዛኑን እየጠበቅክ አይደለም፣ ፊክሽን ሊያነብ ላይሆር አይችልም። ኢንቫይሮንመንቱ መፈቀድ መቻል፣ አክሰስ መሰጠት መቻል አለበት። በአሁኑ ወቅት የአሸባሪው የህወሓት ቡድን በተለይ በማህበራዊ ሚዲያ ላይ የሚያሰራጫቸው መረጃዎች ዋናዎቹ የመገናኛ ብዙሃን ካላቸው ተደራሽነት የበለጡና ውጤታማ ሆነው እንደሚታዩም ተነስቷል። እንደ አብነትም የወታደሩን ታማኝነት የሚያጣጥሉና ስም የሚያጎድፉ መረጃዎች የተነሳ ሲሆን፣ ይህ ደግሞ የምዕራቡ ዓለም ለወቅታዊ ሁኔታው ያለው አተያይ የተቃኝበት መንገድ ጋር የሚገናኝ መሆኑም ተነስቷል። የሆነ የፓርቲ ፖለቲካ የምናምን አይደለም። ያ የልዩነታችን መሆን አለበት ነው። የመንግስትን አፈጻጸም ፕሮብሌም፣ የመንግስት ምናምን የአይዲዮሎጂ ልዩነቶችን አማራጮች ምናምን መስራትማ ሚዲያው የሚጠበቅበትና በደንብ መለቀቅ ያለበት ቦታ ነው። ብሔራዊ ጥቅም ላይ ግን መስራት በሚገባው ልክ መስራት አለበት። አላማው አሁን ብሔራዊ ጥቅም ላይ እኔ ማምነው ዘይድ ጀስፋይ ዘሚንስ በምንም ሚንስ ብሔራዊ ጥቅምን ወደፊት ማምጣት የድርድር ጉዳይ አይደለም። ስለዚህ የምታገኛቸው ሁኔታዎች ተጠቅመ ከፍ ማድረግ አለበት እንጂ የሆነ የሚያፍር የሚሸማቀቅ ምን የሚያደርግ አይነት አፕሮች ተገቢ አይደለም።